ሃሌሉያ አሜን ኢየሱስ ክርስቶስ ጌታ ነው አሜን ኢየሱስ ክርስቶስ ያድነን አሜን እስከዛሬ ተጠበቀን እስከዛሬ ረዳን አምላካችን የተባረከ ይሁን ዛሬም ደግሞ ለእናንተ ወንድሜ አማኑኤል በድጋሚ ከእናንተ ጋር እግዚአብሔርን ለማምለክ በዚህ ያለ እስከመጨረሻው ከኛ ጋር እግዚአብሔርን እንድታመልኩ በጌታ ፍቅር ጋብዛችኋለሁ አሁን ግን እጠራ ያለች ቃል በዳግም ውልደት ዙሪያ እናይና ከዛም በኋላ ወደሚቀጥለው አምልኳችን እንቀጥላለን በመጽሐፍ ቅዱሳችን በዮሐንስ ወንጌል 3:3 ላይ እንደዚህ የሚል ቃል አለ ኢየሱስም መልሶ እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለ ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን አለው ኢየሱስም መለሰ እንዲህ ሲል እውነት እልሃለሁ ሰው ከውኃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ከሥጋ የተወለደ ሥጋ ነው ከመንፈስ የተወለደ መንፈስ ነው ዳግመኛ ልትወለዱ ያስፈልጋችኋል ስላልሁህ አታድንቅ ስለዚህ ኒቆዲሞስ ወደ ኢየሱስ ክርስቶስ በለሊት መጣና ኒቆዲሞስ ሁላችንም እንደምናውቀው ፈሪሳዊ በዚያን ጊዜ የአይሁድ አለቃ የነበረ ትልቅ ቦታ የነበረው ሰው ነውና በለሊት ወደ ኢየሱስ ክርስቶስ መጥቶ አንተ ከላይ ሆነ መምህር ሆነ እንደጥላክ እናውቃለን እግዚአብሔርም ደግሞ ከርሱ ጋር ካልሆነ አንተ የምታደርጋቸው ነገሮች ሊያደርግ የሚችል ማንም እንደሌለ እናውቃለን ሲለው ነው ኢየሱስ ክርስቶስ ኢየሱስም መልሶ እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር እግዚአብሔርን መንግሥት ሊያይ አይችልም ያለው ስለዚህ ኢየሱስ ክርስቶስ ኒቆዲሞስ አንደኛ በለሊት ነው የመጣው ሁለተኛ ውስጡ የቀረ ጥያቄ እንደነበረ ከኢየሱስ ክርስቶስ ከራሱ ማወቅ የሚፈልገው ነገር እንደነበረ ያልተረዳው ነገር እንደነበረ ኢየሱስ ክርስቶስ ተረድቶ ነው ይሄንን ያለው ያልገባውም ደግሞ ለህይወቱ ጠቃሚ የሆነና ሊገባው የሚገባ ነገር እንዳልገባው አውቆ ነው ማለት ነው እንጂ ኢየሱስ ክርስቶስ እንጂ ኒቆዲሞስ አንተ ከላይ እንደመጣ እናውቃለን እናም ሲለው ኢየሱስ ክርስቶስ የሱን ጥያቄ ሳይሆን መመለስ የፈለገው ለሚያስፈልገው ነገር ጥያቄ ነበር መስጠት የፈለገው ማለቴ መልስ ነበር መስጠት የፈለገው ለዛ ነው ኢየሱስ ክርስቶስ ዳግመኛ ካልተወለድኩ በቀር በስተቀር የእግዚአብሔር መንግስት ልትወርስ አትችልም ብሎ የነገረው ማለት ነው ስለዚህ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም ነው ያለው ስለዚህ ዳግም ካልተወለደ በቀር ስለዚህ ሌላ ምንም ባይዘወይ በዛን ጊዜ ኒቆዲሞስ ቀደም እንደተናገርኩት ፈሪሳዊ ነው ፈሪሳውያን ደግሞ ህግ እናውቃለን ሩል እናውቃለን እናከብራለን ብለው ከሚያስቡት ሰዎች አንዱ ናቸውና ኢየሱስ ክርስቶስ ምንም ይሄናል ዕውቀት ቢኖር ይያለው ነው ምንም ይሄናል ብታውቅ ምንም ይሄናል ህግ ብታውቅ ዕውቀትህና ጥሩ ስራ ወደ እግዚአብሔር መንግስት ሊያስገባ አይችልም ወደ እግዚአብሔር መንግስት ልትገባ የምትችለው በአንድና በአንድ መንገድ ነው እርሱም በዳግም መወለድ ነው ብሎ ይነግረዋል ኢየሱስ ክርስቶስ ለኒቆዲሞስ ማለት ከዛም በኋላ ኒቆዲሞስ የመለሰለትን እንዴ ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን አለው ኢየሱስም መለሰ እንዲህ ሲል እውነት እልሃለሁ ሰው ከውኃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ስለዚህ ኢየሱስ ክርስቶስ መጀመሪያ ዳግመኛ ልትወለድ ያስፈልጋል ሲለው ኒቆዲሞስ እንግዳ ነገር ነው የሰማው ከዚህ በፊት ዳግም መወለድ አለብህ ብሎ ሰምቶ አቅም እንዴ ዳግም መወለድ እኔ ወደ እናቴ ማኅፀን ልመለስና እንደገና ልወለድ ደግሞ ኢየሱስ ክርስቶስ ያለው ዳግም ተወለድ ብቻ አይደለም ዳግም ካልተወለድ የእግዚአብሔር መንግስት አታይም ነው ስለዚህ ዳግም እኔ መወለድ አለብኝ የእግዚአብሔር መንግስት ለማየት ወደ እናቴ ማኅፀን ተመልሼ ሲለው ኢየሱስ ክርስቶስ ምን አለው እንዲህ ሲል እውነት እልሃለሁ ሰው ከውኃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ስለዚህ ኢየሱስ ምን ይያለው ነው ያልኩት ወደ እናተ ማኅፀን ተመልሰ እንደገና ተወለድ ሳይሆን ከውኃና ከመንፈስ ዳግም ተወለድ ነው ስለዚህ እኛም ዛሬ ዳግም መወለድ ምንድነው ብለን ካሰብን እንደ ኢየሱስ ክርስቶስ አነጋገር ምንድነው ዳግም መወለድ ምንድነው ከውኃና ከመንፈስ መወለድ ስለዚህ ከውኃና ከመንፈስ የውኃ ምንድነው ሪፕረዘንት የሚያደርገው ምንድነው የሚወክለው ብለን ስናይ የእግዚአብሔርን ቃል ነው ስለዚህ ኢየሱስ ክርስቶስ ይያለ ያለው ዳግም ልትወለድ ያስፈልጋል ያልኩት ዳግም መወለድ ያለብህ ከእግዚአብሔር ቃልና ከመንፈስ ነው ማለት ነው ለዛም ነው አንደኛ ጴጥሮስ 1:23 ላይ ሲናገር እንደዚህ የሚል ቃል አለ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም በሕያውና ለዘላለም ከሚኖር ከእግዚአብሔር ቃል ነው እንጂ ስለዚህ ከእግዚአብሔር ቃል ነው እንጂ ዳግም ልንወለድ የሚያስፈልገን ከእግዚአብሔር ቃል ከራሱ ቃል ነው ማለት ነው ከዛም በኋላ ምን አለ
በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሲጀምር ምን አለ? ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። ስለዚህ ዳግም ሲወለድ አንድ ሰው ከውኃና ከመንፈስ ሲወለድ፣ ከእግዚአብሔር ቃልና ከመንፈስ ሲወለድ ዳግም የሚወለደው ከሚጠፋ ዘር ሳይሆን ከማይጠፋ ዘር ነው ማለት ነው። እርሱ ሲያብራራ ምን አለ? በሕያውና ለዘላለም በሚኖር አሁን ሕያው ነው፣ ለዘላለም የሚኖር ዛሬ ኖሮ ነገ አይሞትም ማለት ነው። ስለዚህ ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ስለዚህ ከእግዚአብሔር ቃል ከማይጠፋ ዘር ለዘላለም ከሚኖር ማለት ነው። ስለዚህ ከእግዚአብሔር ቃል ከማይጠፋ ዘር ነው የተወለዳችሁት። ከፍ ብለን ደግሞ ስናየው እዚሁ አንደኛ ጴጥሮስ 1:3 ጀምሮ እንደዚህ የሚል ቃል አለ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችንና የአምላካችን የኢየሱስ ክርስቶስ አምላክና አባት ይባረክ። ስለዚህ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ። ስለዚህ እኛ ዳግም ስንወለድ ከውኃና ከመንፈስ ስንወለድ ከእግዚአብሔር ቃልና ከመንፈስ ስንወለድ የበቃ ነው። ለምንድን ነው? ለሕያው ተስፋና ለማይጠፋ ለማይጠፋና ሕያው ለሆነ ተስፋ ማለት ነው። ስለዚህ ለማይጠፋና ሕያው ለሆነ ተስፋ፣ አሁን ሕያው የሆነ ተስፋ፣ ለዘላለም ተስፋ ብናደርግበት ለማይጠፋ ተስፋ ማለት ነው። ከዛ ምን አለ? ለማያልፍም ርስት፣ የማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ አለ። ስለዚህ እኛ ዳግም ስንወለድ የተወለደው ከማይጠፋ ዘር ነው አለ። ዘሩ ምንድነው? ሕያው ነው፣ ለዘላለም የሚኖራል፣ ከማይጠፋ ዘር ነው። የበቃ ነው ደግሞ ለምንድነው? ለሕያው ተስፋና ለማይጠፋ ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ስለዚህ ለማያልፍ ርስት ነው ማለት ነው። ስለዚህ ኢየሱስ ክርስቶስም እዚህ ጋር ለኒቆዲሞስ ይያለው የነበረው ይሄንን ነበር። ዳግም ተወለድ ስልህ ወደ እናትህ ማኅፀን ተመለሰ እንደገና ዳግም ተወለድ ሳይሆን ከውኃና ከመንፈስ ከእግዚአብሔር ቃልና ከመንፈስ ዳግም ተወለድ ይያልኩህ ነው ብሎ እየነገረው ነበር ማለት ነው። ከስጋ የተወለደ ዝቅ ብለን ስናነበው ምን ይላል? ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ስለዚህ እዚህ ጋር ስናይ ኢየሱስ ክርስቶስ ከላይ ጀምሮ እያብራራለት ነው የመጣው። ለኒቆዲሞስ ጥያቄ እየመለሰለት ነው የመጣው። አንተ ከውኃና ከመንፈስ መወለድ አለብህ ብሎ እያብራራ መጣና ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ስለዚህ ዳግም መወለድ አለብህ ስል መንፈስህ ነው እንጂ ዳግም የሚወለደው ሪል ማንነትህ፣ ያ መንፈስ የሆነው ማንነትህ ነው እንጂ ዳግም የሚወለደው ስጋ አይደለም እያለው ነው። እዚህ ጋር ስጋ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ስለዚህ ከውኃና ከመንፈስ ዳግም ስትወለድ ዳግም የሚወለደው መንፈስህ ነው እንጂ እያለ ነው፣ ስጋ አይደለም። ለዛ ነው አንድ ሰው ኢየሱስ ክርስቶስ እንደ ግል አዳኙ አድርጎ ሲቀበል ቼንጅ የሚኖረው አውቶማቲካሊ የሚለወጠው ወዲያው የሚለወጠው መንፈሱ ነው እንጂ ስጋው አይደለም። ስለዚህ ትልቅ ሰው የነበረው ህፃን ልጅ አይሆንም። ስለዚህ ለዛ ነው የሚለወጠው መንፈሳችን ነው እንጂ ስጋችን አይደለም። ለዛ ነው በሁለተኛ ቆሮንቶስ 5:17 ላይ ራሱ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ እነሆ አሮጌው ነገር ሁሉ አልፏል፣ ሁሉም አዲስ ሆኗል። ማንም በክርስቶስ ቢሆን፣ ማንም ዳግም ቢወለድ፣ ማንም ከውኃና ከመንፈስ ቢወለድ፣ ማንም ከእግዚአብሔር ቃልና ከመንፈስ ቢወለድ እያለ ነው። እርሱ ምንድነው? አዲስ ፍጥረት ነው። አዲስ ፍጥረት የሚሆነው ምንድነው? ያ ሪል የሆነው ማንነቱ መንፈስ የሆነው ማንነቱ። ስለዚህ ዳግም ስንወለድ የሚለወጠው መንፈሳችን ነው እንጂ ስጋችን አይደለም። ሪል የሆነው ትክክለኛ የሆነው ማንነታችን ያ መንፈሳችን ነው ዳግም የሚወለደው ማለት ነው። ከዛም በኋላ ዝቅ ብለን ደግሞ ስናነበው 7 ላይ እንደዚህ የሚል ቃል አለ። ዳግመኛ ልትወለዱ ያስፈልጋችኋል ስላልሁህ አታድንቅ። ስለዚህ ዳግመኛ ልትወለድ ያስፈልግሃል ስላልኩህ አታድንቅ። ከዚህ መንገድ ሌላ ወደ እግዚአብሔር መንግስት መግቢያ የለምና በዚህ ልትደነቅ ሳይሆን ልታደርገው ነው የሚገባው ብሎ ኢየሱስ ክርስቶስ ለኒቆዲሞስ አስረግጦ ይነግረዋል ማለት ነው። ስለዚህ ዛሬም ደግሞ በዚህ ኢየሱስ ክርስቶስ እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ፣ አዲስ ፍጥረት ያልሆናችሁ፣ ከጨለማ ወደሚደነቅ ብርሃን ያልመጣችሁ ሰዎች ብትኖሩ ዛሬ መልእክቴን አስተላልፋለሁ። የመዳን ቀን ዛሬ ነው።
ከጨለማ ወደሚደነቅ ብርሃን ልትመጡ ክርስቶስ ስለናንተ ሞቶላችኋል። ክርስቶስ ይወዳችኋል። ልክ ዮሐንስ ወንጌል 3:16 ላይ እንደሚለው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወደዳት ነው የሚለው። ስለዚህ እንትና ጥሩ ሰርቷል እንትና ጥሩ አልሰራም ብሎ ሳይሆን ኢየሱስ ክርስቶስ የሚወደው ሁሉንም እኩል ኢየሱስ ክርስቶስ ይወዳል፣ እግዚአብሔር ይወዳል። እና ሁላችሁንም እግዚአብሔር ይወዳችኋል። ዛሬ ደግሞ እኔ እግዚአብሔርን መቀበል ፈልጋለሁ፣ ኢየሱስ ክርስቶስ እንደ ግል አዳኝ አድርጌ መቀበል ፈልጋለሁ የምትሉ ሰዎች፣ ዛሬ የወሰናችሁ ሰዎች አብረን ይህንን ጸሎት እንጸልያለን። እግዚአብሔር አባት ሆይ አመሰግንሃለሁ። አንተ ትልቅ ነህ፣ አንተ ቸር ነህ። አንተ ለእኔ እንደሞትክ እንደግሞም እንደተነሳ ዳግምም እንደምትመጣ አምናለሁ። ዛሬ ያንተ ልጅ መሆን እፈልጋለሁ። ስሜን በሕይወት መዝገብ ላይ ስለጻፍክልኝ አመሰግናለሁ፣ በጌታ በኢየሱስ ክርስቶስ ስም አሜን። ስለዚህ ይህንን ጸሎት ከኔ ጋር የጸለያችሁ ሰዎች በሙሉ አዲስ ፍጥረት ሆናችኋል፣ ከጨለማ ወደሚደነቅ ብርሃን መጥታችኋልና እንኳን ደስ አላችሁ። አሁን ደግሞ አብረን እግዚአብሔርን እናመልካለን። Oh,
¡Suscríbete al canal!